جلس دبدابي يدرس لإتوبيا أرثوذكس توارو بيتا كريستيان كدوس سينودوس صفات بيت لباتريارك بسوه كدوس أبونا ماتياس لبسوان أبو لكان باباسات قدايون يبيتا كريستيان هلو نان بمي ملكات كريستيانوش باسالفناتشه لتامتات لكدوس سينودوس نال لكان باباسات يتلاكوتن تمازموشنا مكراس سابوشن تاسابيا درغنا زمانوني واجة أجنداوشن اندي ملكات سلمت اياك كفنو تارتو آن راديو سامنتاوي يمككر تساتا في لكاونت كهنات ممهران وطات كريستيانوشن نام امنام بسم آب وولد ومنفس كدوس آدو أملاك أمين تكم تلاتشي عصر سدست عمت امرت بميد درقو يكدوس ينودوس ملعاته قبعيم አባቶ ቻችን ከማንኛውም ጊዜ በተለየ ሁኔታ ትኩረት ለቤተ ክርስቲያን አዋሪያዊነትና ለክህነታችን መቀጠል ለቤተ ክርስቲያን አንድነት ከብሔረሰብ ዘውጋዊ የቡድን ፖለቲካ በሃይማኖት ውስጥ ጣልቃ ገብቶ ከፍተኛ አደጋ ያስከተለ መሆኑን ያገናዘበና መሰረታዊና ዋስትና የሚሰጡ ውሳኔዎችን በማስተላለፍ ቤተ ክርስቲያንንና ክርስቲያኖችን ከበለጠ አደጋ ለመታደግ የበለጠ አጀንዳ ሊኖር እንደማይገባ እናምናለን። ባሳለፍናቸው ሁለት ዓመታት የቤተክርስቲያንን ህልውና በሚመለከት ክርስቲያኖች ቅዱስ ሲኖዶስና ለሊቃነ ጳጳሳት የላኳቸውን ተማጽኖችና ምክረ ሐሳቦችን ከፊሎቹን ተሰብስበው ከዚህ ግልጽ ደብዳቤ ጋር ተያይዘው በማህበራዊ ሚዲያ አሰራጭተናል። በወረቀትም ታትሞ ለእናንተ ለአባቶቻችን እንዲደርስ አድርገናል። በግልጽ እንደምናውቀው ላለፉት 5 ዓመታት በቀጥታ በመንግስትና በተዘዋዋሪ መንግስት በሚደግፋቸው ኢ መደበኛ አደረጃጀቶች በኩል በየዕለቱ የሚፈጸመውን የቤተክርስቲያን ሀብታትን መንጠቅ ምዕመናንን በሚሊዮኖች ማፈናቀል ጦር አዝምቶ ከገዳማት መናንያን እስከ ከተማ ምዕመናን ፍጅት መፈጸም ክርስቲያኖች እርስ በእርሳቸው እንዲዋጉ በሚያደርግ መንግስትና በጎሳ ፓርቲዎች ከፍተኛ ግፍ ስር እንደምንኖር በነናገር ለቀባሪው አረዱት ይሆንብናል። ስርዓቱ ሚሊዮኖች ክርስቲያኖችን ማስፈጀት ብቻ ሳይሆን በግልጽ ተጽዕኖ ከእምነት ማፍለሱን መደበቅና ማስተባበል በማይቻልበት ስፋትና ፍጥነት ቀጥሎበት ይገኛል። ይህ ሁኔታ የፖለቲካ አስተሳሰብ ሆኖ ተጠናክሮ በመቀጠሉም አገርና ክርስትና የሄለውና አደጋ ላይ መውደቃቸውን በመሬት ላይ በተግባር እየታየ ነው። ይህን የሚታየውን ተጨባጭ ሁኔታ በማገናዘብ ቅዱስ ሲኖዶስ የክርስቲያኖችን አንድነትና ትብብር በማጠናከር የተደገሰውን መከራ ለመቀነስ በቀኖናና ዶግማ ጥሰት በቤተክርስቲያናችን ሐዋርያዊ ክህነት ላይ እየመጣ ያለውን አደጋ ለመክታት እንዲሁም በብሔር ፖለቲካ ጣልቃ ገብነት ምክንያት እየተፈጠሩ የሚገኙ የጎሳ ጳጳሳትና ክህነት አልቦ ሲኖዶሳትን የመፍጠር ሂደትን ፈጽሞ ለመከላከል ይጠቅማሉ የሚባሉ ነጥቦች አጀንዳ ለማድረግ ቀኖና ከመጥሱ ውሳኔዎች ለመታቀብና የመፍትሄ ምክረ ሐሳቦችን ተቀብሎ ለውሳኔ የሚረዱ መግለጫዎችን ደብዳቤዎችን መረጃዎችን ከ2014 አጋማሽ ጀምሮ ወደ ቅዱስ ሲኖዶስና አባላቱ ዘንድ እንዲጎርፉ ሲደረግ ቆይቷል። ይሁን እንጂ እነዚህ የክርስቲያኖች የሊቃውንት የካህናትና የገዳማውያን ጩኸቶች በቅዱስ ሲኖዶሱ ጆሮ ዳባ ልበስ ተብለው ታልፈዋል። በሌላ በኩል ግን ከአላዊ መንግስት ጋር ቀኖና ቤተክርስቲያንን የሚቃረኑ ስምምነቶች ተፈጽመዋል። ወድቆ የማይነሳ ተሳስቶ የማይማር የለምና በአሁኑ የቅዱስ ሲኖዶስ ጉባኤ ምዕመናንንና ሊቃውንትን ባለመስማት ምክንያት የመጡ ተደራራቢ የውስጥ ፈተናዎችንና በውጪ ደግሞ በፖለቲካው የሚፈጸመውን ስርዓታዊ ጥቃት በተመለከተም ለዩ ተክሮት በመስጠት አግባብነት ያላቸው አጀንዳዎችን በመቅረጽም ለስርዓታዊ መዋቅራዊና ለክርስቲያኖች አንድነት ለውስጥ ሐዋርያት ቀኖና ወደ ቦታው መመለስ የሚያስችል ውሳኔ እንዲወሰን እየጠየቀን የሚከተሉትን ሰነዶችና
በአራት ርዕሰ ጉዳዮች ላይ አጀንዳ እንዲያዝ ከዚህ ደብዳቤ ጋር አያይዘን ልከናል። አንደኛ ከካህናት ከማህበራት ከምእመናንና ከገዳማውያን እንዲሁም የነገረ መለኮት ምሩቃን ወደ ቅዱስ ሲኖዶስ በጋራና በግልጽ የተላኩትን ተማጽኖችና የቀኖና ጥሰት ማሳሰቢያዎች በመሰብሰብ በ104 ገጽ ሰብስበን በዲጂታል እንዲሁም በ55 ገጽ በዲጂታል መጽሔት ልከናል። ሁለተኛ ባለፉት 30 ዓመታት በፖለቲካው ስርዓታዊና መዋቅራዊ እቅድ የተካሄዱ ማፈናቀሎች፣ ፍጅቶችና በቤተክርስቲያን ላይ የተፈጸሙ ግፎችን የሚያሳይ ናሙናዊ ጥናት በ229 ገጽ ልከናል። ሶስተኛ በኦርቶዶክሳዊነት ላይ የዘር ማጥፋት ዝግጅት ምን እንደሚመስል የሚያሳይ ጥናታዊ ሰነድ በ115 ገጽ ተዘጋጅቶ ታትሞ እንዲቀርብ አድርገናል። በተጨማሪም ቤተክርስቲያናችን በውስጥና በውጪ ካጋጠሟት መዋቅራዊ፣ ስርዓታዊ፣ ፖለቲካዊ፣ አስተዳደራዊና ታሪካዊ መሰረት ይዘው የመጡ ፈተናዎች መካከል ለጊዜው የቤተክርስቲያንን ሐዋርያዊነትና አስረ ክህነት የሚመለከቱ ጉዳዮችንና ባሳለፍናቸው 2 ተከታታይ ዓመታት ከቀረቡት የምእመናንና የካህናት ተማጽኖና ጩኸት መካከል አሁን ፈተናው ከደረሰበት ደረጃ አንጻር ጥቂት ወሳኝ የሆኑ አጀንዳዎችን ድጋሚ በማንሳት በትህትናና በቤተክርስቲያን ልጅነታችን ትኩረት እንዲያገኙ በዚህ መልኩ አመላክተናል። አንድ ቀኖናዊ ጉዳዮችና ጥሰቶችን በተመለከተ ዓለም አቀፍ የሊቃውንት ጉባኤ ተጠርቶ እስካሁን በቅዱስ ፓትርያርኩ እንደተገለጸው ከሁለተኛው ፓትርያርክ ሲመት ጀምሮ እስከ ጎሳ ኤጲስቆጶሳት ሲመት ድረስ ያሉ የቀኖና ጥሰቶች ተዘርዝረው የእርማት ውሳኔ እንዲሰጥና ወደፊት የሚሰጠው ሲመተ ጵጵስና በግልጽ ቀኖና እንዲሁም አሰራር የሐዋርያትን መንገድ እየተከተለ እንዲሆን ውሳኔ እንዲያስተላልፍ የአሃት አብያተ ክርስቲያናት ሲኖዶሶችን እያካተተም ዓለም አቀፍ ጉባኤ በመጥራት የቀኖና መጣረሶችን ማናበብ ስህተቶችን ማረም እንደ አስፈላጊነቱን በውግዘትና ከውግዘት በመፍታት ማስተካከል የሚገባቸው ያለፉ ሂደቶችን ዓለም አቀፍ የኦርቶዶክስ የአብያተ ክርስቲያናት የመጠባበቅና የመረዳዳት ፍኖተ ካርታ ማበጀት ለዚህም በተለያዩ ቋንቋዎች የነገረ መለኮት ዕውቀት አስተርጓሚዎችና የተለያዩ ዝግጅቶችና መላላኮችን ለመፈጸም የሚችል ግብረ ኃይል መመስረት የጳጳሳት ሕግ አውጭነት፣ ሕግ ተርጓሚነት፣ ፈጻሚነትና አስፈጻሚነት የስልጣን ውጥንቅጥ ወሰን እንዲበጅለት ለማድረግ ባለሙያዎች ያጠኗቸውን መዋቅራት ማጽደቅ ሥርዓተ ምንኩስናን የካህናትን አሿሿም መነኮሳትን ከከተማ ውጪ በመሆን በአበው መነኮሳት ሕይወት እንዲወሰኑ የሚያደርግ ውሳኔ በማጽደቅ ነባሩን ኦርቶዶክሳዊ ሥርዓት መመለስ የቅዱስ ሲኖዶስ ጉባኤ የወንበር መምህራን የገዳም አበምኔቶችን የፍትሐ ነገሥት መምህራንን ሊቃውንትንና የምእመናንን ተወካዮች የሚሳተፉበት ጉባኤ እንዲሆን አስገዳጅ ሕግና ሥርዓት እንዲበጅ መወሰን። ሁለት የፖለቲካ ጣልቃ ገብነትን በተመለከተ የጎሳ ፖለቲካ የኦርቶዶክሳውያን የጥምቀት ልጅነትን የሚያሳጣና በስጋ በዚህ ምድር ለመኖር እንኳን ዋስትና የሚያሳጣ መሆኑን በትግራይ፣ በአማራ፣ በደቡብና በኦሮሚያ ውስጥ በኦርቶዶክሳውያን ላይ የሚካሄደው ሁለገብ ጥቃትና እልቂት በመመስከሩ ክርስቲያኖች በዚህ የዘረኝነት ደዌ በሚያስጠቃ የፖለቲካ አደረጃጀት እንዳይሳተፉ በማውገዝ አኗኗራቸውን ሃይማኖትን በማይቃረን የተቀደሰ የፖለቲካ ተሳትፎ ላይ እንዲበረቱ ትዕዛዝ መስጠት በቤተ ክርስቲያን ከመንበረ ፓትርያርክ እስከ አጥቢያና በመንግሥት መዋቅር ከፌዴራል እስከ ቀበሌ ደረጃ ባለው መዋቅራት መካከል ሊኖር የሚገባውን
የሥራና የትብብር ግንኙነት ምን ሊሆን እንደሚገባ በዝርዝር በመደንገግ ምዕመናን እንዲያውቁት በማድረግ ድንጋጌውን የሚያስከብር አሰራር መዘርጋት። አባቶች በቤተ ክርስቲያንና ምዕመናን ላይ በፖለቲካ ርዕዮተ ዓለምና በሐሰተኛ ትርክትም መንግሥታዊ መዋቅር ባለፉት 60 ዓመታት ያደረሰውን አሉታዊ ተጽዕኖች በመገምገም የሚታረሙበትና ተጎጂዎቹ የሚካሱበትን ሂደት የሚያስፈጽም መዋቅርና አሰራር እንዲኖር መበየን። የአገሪቷ ሕጎችና ደንቦች፣ የፖለቲካ ማኒፌስቶዎችም የኦርቶዶክስ ምዕመናንን ሃይማኖታዊ መብቶች፣ የሀገር ባለቤትነትንና የዜግነት ተሳትፎን የማይገድቡ መሆናቸውን የሚያረጋግጥ አሰራርና አደረጃጀት እንዲኖር መወሰን። ስልጣን ላይ የሚገኘው መንግስትና በአገሪቷ ውስጥ ያሉ የፖለቲካ ፓርቲዎችም የትኞቹ ለኦርቶዶክስ አሉታዊ ወይም አዎንታዊ አቋም እንዳላቸው እየመረመረም ለምዕመናን የሚያሳውቅ አሰራር መፍጠር። ይህ ክርስቲያናዊ አቋምና ግብ ያላቸው የፖለቲካ ርዕዮቶችን፣ ፖሊሲዎችን፣ የመደበኛ ትምህርት ይዘቶችን፣ የካድሬና የጸጥታ አካላት ማሰልጠኛ ጽሑፎችን፣ በኪነ ጥበብና በሚዲያ የሚተላለፉ መልእክቶችን የሚመረምር መንግሥትና የፖለቲካ ድርጅቶች ይህንን እንዲያስተካክል ጥያቄ በማቅረብ የሚከታተል የሕግና የሌሎች አግባብነት ያላቸው ባለሙያዎች የሚመሩት የባለሙያዎች ግብረ ኃይል መመስረት። የአገርና የቤተ ክርስቲያን ታሪክን ለፖለቲካ ፍላጎት ማሳኪያ ሲባል የሚደረገውን የመነጣጠልና የመቆነጻጸል የተለመደ የዘመናዊ ትምህርት ሂደትን በሚመለከት የሚሰጥ መፍትሄ ላይ ባለሙያዎች የሚመሩት መዋቅራት መዘርጋት። የኦርቶዶክሳውያንን መከራ በተመለከተ ሶስት የኦርቶዶክሳውያንን መከራ በተመለከተ ቅዱስ ሲኖዶሱ ላለፉት 35 ዓመታት ለምዕመናን ፍልሰት ምክንያት የሆኑ ፖለቲካዊ፣ ማኅበራዊ፣ ምጣኔ ሀብታዊ፣ የስብከት አገልግሎት ጉድለትና ሌሎች መንስኤዎችን ተከታትሎ መፍትሄ ባለመስጠቱ ኃላፊነት ወስዶ ምዕመናንን በግልጽ ይቅርታ እንዲጠይቅ ለወደፊቱ ጥበቃ የሚያደርግበት ግልጽ የመዋቅርና የመርህ የአሰራር መንገድ እንደሚቀይስ በግልጽ ቃል እንዲገባ እቅድም እንዲያሳይ ማድረግ። በመንግሥት የዘር ፖለቲካ በሐሰተኛ ትርክት ምዕመናንን ጥበቃ በመንሳት ለአደጋ በማጋለጥና መንግሥታዊ ኃላፊነትን ባለመወጣት የተገደሉ ምዕመናንና ካህናትን ጥበቃ የነሳ የመንግሥት መዋቅርና በቀጥታ ተጠያቂነት ያለባቸው ባለሥልጣናት ይቅርታ እንዲጠይቁም ለቤተሰቦቻቸውም ካሳ እንዲከፍሉ ለሕግ መቅረብ የሚገባቸው እንዲከሰሱ የሚያደርግ ጥያቄ ማቅረብ ጥያቄውም ምላሽ እንዲያገኝ የሚያደርግ አሰራር መዘርጋት። በአገሪቷ ባለፉት 35 ዓመታት ከቀያቸው የተፈናቀሉና የተሰደዱ ክርስቲያኖችን በቦታቸው መልሰው እንዲቋቋሙ፣ የፈረሱ አብያተ ክርስቲያናት በመንግሥት በጀት መልሰው እንዲሰሩ መጠየቅና ጥያቄውን ተከታትሎ የሚያስፈጽም መዋቅራዊ አሰራር መፍጠር። አራት የምዕመናንን እንክብካቤና ጥበቃን በተመለከተ በከተማ በገጠርና በውጭ የሚኖሩ ምዕመናን ከቤተሰብ አመሰራረት፣ ልጅ አስተዳደግና ማኅበራዊ ግንኙነት ጀምሮ የጣሷቸው ቀኖናዊ ሕይወት ዝርዝር ለሁሉም በሚገባ መንገድ ተዘርዝሮ በአዋጅ መልክ እንዲሰራጭ ማድረግ ይኖርበታል። አዋጁ ሥርዓተ ጋብቻን፣ ማኅበራዊ ግንኙነትን፣ የቤተሰብ አስተዳደርን፣ አለባበስን፣ በአካል ላይ የሚደረጉ ጌጣጌጦችን፣ የወሊድ ቁጥጥርን፣ ውርጃን፣ የክርስቲያናዊ የፖለቲካ ሥርዓት ውስጥ መሳተፍን፣ ውጭ ገብ ሙያዊ ያልሆኑ ትምህርቶችንና የአብነት ትምህርት የመማር ሁኔታዎችን፣ የአገር በቀል ዕውቀቶች መረዳትን፣ መተላለፍንና አጠቃቀምን፣ ከተሜነትና በገጠር የመኖር ልዩነቶች ላይ ያሉ ኢክርስቲያናዊ ጉዳዮችን ማካተት ይኖርበታል። በዘመናዊቷ ኢትዮጵያ ክርስቲያኖች በግል አይደለ በወል ዲሞክራሲያዊና ሰብአዊ መብታችን በሚል ኢክርስቲያናዊ ልማደ ኃጢአትን መብት የማድረግ ባህል ሆኖ መከሰቱን ያገናዘበ ውግዘት እንዲተላለፍ
እነዚህንና አጠርና ሰብሰብ ተደርገው ከላይ የተዘረዘሩትን እነዚህንም የመሳሰሉትን ሌሎቹን ምክረ ሐሳቦችንና መልእክቶችን እንዲሁም ማሳሰቢያዎችን ላለፉት 2 ዓመታት በተለያዩ መንገዶች በመገናኛ ብዙሃንና በደብዳቤ ወደ አባቶች እንዲደርሱ ሲደረግ ተቆይቷል። ምክረ ሐሳቦቹም ሆኑ መልእክቶቹ ሰሚ አግኝተው እስካሁን ተግባራዊ ያልተደረጉ በመሆናቸው በአሁኑ ጉባኤ ትኩረት ተሰጥቷቸው ቢታዩ ስንል በትህትና እንጠይቃለን። የተቀደሰው የአባቶቻችን ቡራኬ አይለየን። ቅድስት ቤተ ክርስቲያናችንና ቅድስት አገራችንን በመለኮታዊ ጥበቡ ከአጥፊዎች ይጠብቅልን። አሜን።